ከአንድ ብርቱ እንደሚባለው የብዙዎች መተባበርና መረዳዳት ችግርን ለማቃለል ለአንድ ዓላማ ለመቆምም ትልቅ ፋይዳ አለው። አሁን በመዲናይቱ አዲስ አበባ ብሎም በሀገሪቱ የተጀመረው የበጎ አድራጎት ስራ ደግሞ ትልቅ ማሳያ ነው። የአዲስ አመት ስጦታ ለእናት ሀገሬ የሚለው መሪ ቃል የብዙዎችን ልብ ያራራ ይመስላል። ከባድ የሚመስል ግን ቀላል የሆነውና የሞራል ልዕልናን የሚያጎናጽፈው በጎ አድራጊነት ብዙዎቹን አነሳስቷቸዋል። እኔ በጣም ነው ደስ ያለኝ። በጣም እኔ ልገልጸው የማልችል ነው። እንዴት ነው አሁን ለካ ገና አሁን ነው እንዴ ከእንቅልፋችን የነቃ ነው? ወገኖቻችንን የታረዙትን ለማስታወስ አሁን መንቃታችን ደስ ይለኛል። ዶክተር አብይም በዚሁ እንትን በጣም አመሰግነዋለሁ። በጣም በጣም ሁሉም ሰው ካለው ላይ ማካፈል መልመድ አለበት። ይሄ ባህል የለም ማለት አንችልም፣ ምክንያቱም በዚህ ሶስት ቀን እዚህ የምናየው በጣም በጣም ደስ የሚል ነው። ኢትዮጵያዊነት ሲያብብ እንዲህ ሰው ከሰው ጋር ሲካፈል ማየት እጅግ ያስደስታል። እና ይሄንን ሰው በሚገባው ታች ድረስ ወርዶ በሰፊው መሰራት አለበት እላለሁ። ያገለግሉ አልባሳት፣ የቤት ውስጥ ቁሳቁሶች፣ የትምህርት መሳሪያዎችና መሰል አገልግሎት ሊሰጡ የሚችሉ ቁሶች በችሮታ ከተዘረጉት ውስጥ ናቸው። ከሁሉም በላይ ደግሞ የሰው ሕይወትን የሚታደገው የደም ልገሳም በዚሁ የአዲስ አመት ስጦታ ተከናውኗል። በእኛ ጊዜ እንደ አይነት ለውጥ ማየታችን ደስ ይላል። እናም ደግሞ በጎ አድራጎት ማድረግ ያው መልካምነት ለራስ ነው፣ በጎም ስራ መስራት ለራስ ነው። የተቸገሩ ሰዎችን፣ ደም በማጣት ምክንያት የሚሞቱ ሰዎችን፣ መማር በደብተር ማጣት ምክንያት መማር ያቃታቸው ሰዎችን፣ እነዚህን ሁላ እና በዛ ዙሪያ ያሉ ሰዎችን ሁላ መርዳት ለህሊና ደስታ ነው እና ለሌሎችም ከእኛም ታናናሽ ላሉትም ለሌሎችም ማስተማሪያ ይሆናል ብዬ አስባለሁ። እንደ ግል ደስ የሚል ነገር ይሰማል። እንደ ሀገር ደግሞ ሁሉም ሲረዳዳ ነው አንድ ሀገር ልትኖር የምችለው። አንድ ሰው ብቻውን በመኖሩ ሳይሆን እያንዳንዱ ሁሉም ሰው ሲተባበርና ሲረዳዳ አንድ ስለሚኖር መረዳዳት፣ መተባበር፣ በበጎ አድራጎት አብሮ መሆን ለአንድ ሀገር ማደግ፣ ወደ ከፍተኛ ደረጃ መድረስ ትልቅ አስተዋጽኦ አለው። አንድ ሰው ብቻውን ምንም ሊያመጣ አይችልም። ከዚህ ከፍ ሲልም ህጻናትና ታዳጊዎችን በእንደዚህ አይነት በጎ ተግባራት ውስጥ ተሳትፎ እንዲያድጉ መደረጉ ፋይዳው የጎላ ነው። እኛ እዚህ የመጣነው ልብስ ለመስጠት ነው። ከቤታቸው ለተፈናቀሉት ልጆች ልብስ ለመስጠት ነው የመጣነው። ልብስ ለሌላቸው ሰዎች ልጆች እንድንሰጣቸው፣ ደብተር ልብስ እንድንሰጣቸው። እስካሁን በሚሊኒየም አዳራሽ በተጀመረው የአዲስ አመት ስጦታ ሳምንት ከ240 ከረጢት በላይ ደም፣ ከ2 ሚሊዮን በላይ ብር፣ 1000 ደርዘን ደብተርና እስክሪብቶ፣ 300 ኩንታል አልባሳትና 59 ኩንታል ጫማን ለመሰብሰብ ተችሏል። በዚህ የአዲስ አመት ስጦታ ዶላርም ሳይቀር በስጦታነት ተበርክቷል። ህብረተሰቡ ያለውን እየሰጠን ነው፣ ያለውን በእጁ ያለውን እየለገሰን ነው። ምንም ወደ ኋላ ሳይሳሳ ቤት ያፈራውን ንብረት ይዞ እየመጣልን ነው። በጎነት ለራስ ነው። ኢትዮጵያዊነታችን በዚህ መወከል አለበት። ተጠናክሮ ቢቀጥል ካነጋገርኳቸው ተሳታፊዎች የተሰጠ መልእክት ነው።